ክብሮታይ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመር አባይት ነጥቦቹን በቅድሚያ በአማራ ክልል የመንግስት ኃይሎች ያጠመዱት ፈንጅ ታዳጊዎችን ገደለ ይበንዴ እንዳለ የፋኖ ኃይሎች በውጊያ ወቅት አንድ የመከላከያ ሰራዊት ሆነ አመራር ይዘናል ብለዋል ጀነራሉ በበኩላቸው ፋኖ እየፈረሰ ነው ሲሉ ተናግሯል እነዚህን መረጃዎች ተሰማላችሁ ጠቅላይ ሚኒስትሩ ቅጀታ መባላቸውን አስተባበሉ እኔ ከመጣው በኋላ የተሳካው ለውጥ በፈጣሪ የመጣ ነው በማለት መለኮታዊ አንድምታም ሰጥተውታል ይህንንም ይዘናል ፕሬዚደንት ኢሳያስ አፈወርቄ ጦራቸውንና አዛዡን ላኩ በመላሹ ደግሞ ደብዳቤ ደርሷቸዋል ዝርዝሩ ተዘጋጅቷል የዘርፍ ፍጅትና ጄኖሳይድ እየተፈጸመ ነው አሉ የዝቶካዎች ምክር ቤት አባሉ የኛ በሆነ እያልኩመኛለው በሚል በጠቅላይ ሚኒስትሩ የሚሞካሹት የበለጠ ሞላው አብን በህይወት የለም ሲሉም እኔ የፓርላማ ባል ተናግሯል ሰሙታላችሁም ህወሓት ከመዝገባ ጋር በተያዘ ደብዳቤ መጻፉ ተሰማ እንደ አዲስ መመዝገብ የሚባል ነገር የለም ሲሉም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ገልጿል ተጨማሪውን ይዘናል የመንግስት ሰራተኞች ለህዳሴው ግድብ ያዋጡት ገንዘብ የት እንደገባ አልታወቀም ተባለ በአዲሱ ክልል ከሰራተኞች የተሰበሰበው ገንዘብ የት እንደደረሰ አይታወቅም ያለው ደግሞ የኦዲት መስሪያ ቤቱ ነው ይሄንንም ሰማላችሁ በተከዚህ ወንዝ ላይ በደረሰ የጀልባ አደጋ 19 ሰዎች ህይወታቸው ሳይልፍ እንደማይቀር ተገለጸ ይበንዲ እንዳለ ኢትዮጵያን ስደተኞችን የጫነች ጀልባ የመን አቅራቢያ በመስጠሟ 12 ሰዎች መሞታቸው ታውቋል እንቃኛለን የቱርክ ፓርላማ የሀገሪቱ ባህር ኃይል በሶማሊያ እንዲሰማራ ፈቀደ ፕሬዚደንት ሬሲፕ ታይብ ኤርዶሃን የሀገሪቱ ባህር ኃይልን በሶማሊያ ለማሰማራት ያቀረቡት ሞሽንን የሀገሪቱ የዝቶካዎች ምክር ቤት አጽድቆታል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ መልካም ቆይታ ይሁንላችሁ በአማራ ክልል የመንግስት ኃይሎች ያጠመዱት ፈንጅ ታዳጊዎችን ገደለ ይበንዴ እንዳለ የፋኖ ኃይሎች በውጊያ ወቅት አንድ የመከላከያ ሰራዊቱን አመራር ይዘናል ብሏል ጀነራሉ በበኩላቸው ፋኖ እየፈረሰ ነው ሲሉ ተናግሯል የቀጠለው የአማራ ክልሉ ጦርነት የሚቀጠፉ የተዋጊዎች ቁጥር መቆም ቀርቶ መቀነስን አላሳየም ባለፉት 3 ቀናት የተደረጉ ውጊያዎች ደግሞ ከፍተኛ ሰብአዊ ጉዳት የተመዘገበባቸው ናቸው በጎጃም ቀጠና በርካታ ስፍራዎች ላይ የተገደሉ የመንግስት ወታደሮችና ፋኖ ኃይሎች በድምሩ በመቶዎች የሚቆጠሩ እንደሆኑ ከተለያዩ አካባቢዎች የተገኙ መረጃዎች ያሳያሉ ደጋ ዳሞት ሰሜና ቸፈርና ሰከላ አካባቢዎች ከትናንት በስቲያ ጀምሮ እየተደረጉ ያሉ ውጊያዎች ከፍ ያለ ጉዳት የተመዘገበባቸውም ሆኗል በሰከላ በነበረው ውጊያ አንድ የ73ኛ ክፍለ ጦር አመራርን መያዛቸውን በስም ጭምር ጠቅሰው የፋኖ ኃይሎች ገልጿል ባቸፈር ዲናሞ አካባቢን ጭምሮ ከባድ መሳሪያ ጥቅም ላይ የዋለበት ከመከላከያ ሰራዊቱም ይሁን ከፋኖ ኃይሎች በርካቶች የተገደሉበት ውጊያ ተደርጓልም ነው የተባለው ከዛ በኋላ ግን ውጊያው ደልነበረባት ሳንክራይ ሸሹት የመከላከያ ሰራዊት አባላት ያካባቢው ሰዎችን በዘፈቀደ ስለመግደላቸው መረጃዎች ጠቁሟል በዚህ ህርምጃ በትንሹ ከውጊያው ጋር ግንኙነት የሌላቸው 14 ሰዎች ሳይገደሉ እንዳልቀሩም ነው የታወቀው ዓለም አቀፋዊ ትኩረት የተደረገባቸው የሰላማዊ ዜጎች ግድያዎች እንደቀጠሉ ሲሆን ትናንት በሰሜን ሸዋ ዞን መርሃቤቴ ዓለም ከተማ የተፈጠረው ለዚህ ሀብነት ነው በከተማው የፋኖ ኃይሎች ሊያልፉበት ይችላሉ በሚል የመንግስት ኃይሎች መንገድ ላይ ፈንጅ መጥመዳቸውና ይሁን እንጂ ድሚያቸው ከ10 እስከ 15 ይሆናሉ የተባሉ ሁለት ታዳጊዎች በፈንጂው ሲገደሉ ሁለት መቁሰላቸውን ያካባቢው ኗሮች ተናግሯል እንዲህ ያለው የክልሉን ህዝብ እየገደለና ያጎሳቆለ የቀጠለው ጥቃት ነው ጋን በደቡብ ጎንደር እስቴ ጋይሳይ ደብረ ታቦር አቅራቢያ ወርቃ አካባቢዎችም ትናንት ተከናውኗል የመከላከያ ሰራዊቱ በዛው በደቡብ ጎንደር ሉአየ ላይ 6 የክልሉ ወጣቶች እንደመሰስኩ ብሏል ዛሬም በደቡብ ወሎ መቅደላና በምዕራብ ጎንደር ሱዳን ድንበር አካባቢ መተም አንጨምሩም ተኩስ የሚሰማባቸው የክልሉ አካባቢዎች አሉ ለቀውሱ ልባት ለመስጠት የሰላም ካውንስል በማቋቋም እየተሰራ ነው በሚባልበት በዚህ ወቅት ይህ ካውንስል ግን የፌደራል መንግስቱ የድጋፍ አቋሙን በይፋ አልገለጸልኝም ብሏል የፋኖ ኃይሎች አመራሩ ትናንት ድርድር ከሆነ የሚደረገው ስለምን በየወረዳው ሽማግሌ የመልመላ ውስጥ ካውንስሉ ገባ የሚል ጥያቄ ማቅረባቸውም የሚታወስ ነው ይህ ጥረት የሚኖረው አስተዋጽኦ እየተጠበቀ በሚገኝበት በዚህ ወቅት በመከላከያ ሰራዊቱ ከፍተኛ አመራሮች በኩል ከሰሞኑ የሚሰጡ መግለጫዎች ግን ይህንን የሚያጨልሙም ናቸው ከትናንት በስቲያም ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰም
የፋኖ ኃይሎችን እርስ በርስ ያጣቆስናቸው ነው ሲሉ ተሰምተው ነበር። ትናንትም የሰሜን መስራቅ ዛዛጁ ሌተናንት ጀነራል አሰፋ ቸኮል ይህንኑ ደግመውታል። ፋኖ እየፈረሰ ነው የሚሉት እኒህ ወታደራዊ አመራር ከጥቂት ወራት በፊት ግን ኢትዮጵያን እየተዋጋን እያፈረስናት ነው ሲሉ ተሰምተው ነበር። በትናንቱ ንግግራቸው ግን አሰግድ መኮንን እጅ ሰጥቷል። በሌሎች አካባቢዎች የሚገኘው የጽንፈኛው አመራር እርስ በርሱ እየተናከሰ ነው፣ የጽንፈኛው ኃይል እየፈረሰ ነው የሚል የፕሮፓጋንዳ መልእክት ነው ያስተላለፉት። በእርግጥ በቅርቡ በፋኖ አደረጃጀቶች መካከል የተፈጠረው አለመግባባት ለብልጽግናው መንግስት አመቺ ሁኔታ ነው የፈጠረው። ብርጋዴር ጀነራል ተፈራ ማሞ ልዩነትን በፈጠሩ የፋኖ አደረጃጀቶች መካከል ንግግር እንደሚኖር መግለጻቸው የሚታወስ ሲሆን፣ የጎጃም ቀጠና የፋኖ አመራሩ አስረስ ማረ ደግሞ የእነ እስክንድር አደረጃጀት ስህተት መስራቱን እስከተቀበለ ድረስ ወደፊት ንግግር ይኖረናል ሲሉ መግለጻቸውም የሚዘነጋ አይደለም። ፕሬዚደንት ኢሳያስ ጦራቸው ላኩ። በምላሹ ደግሞ ደብዳቤ ደርሷቸዋል። ሰሞነኛው የሱዳን ኢትዮጵያ፣ የግብጽ ሱዳን፣ የኤርትራ ኢትዮጵያ፣ የሱዳን ኤርትራ ጉዳይ መነጋገሪያ ሆኖ ቀጥሏል። በአቡ ዳቢ ተላላኪነት የተፈረጀው የብልጽግናው መንግስት ከሱዳን ጦር መሪ ጋር መገናኘት ደግሞ የትኩረት ማዕከል ሆኖ ቆይቷል። ይህንን ተከትሎ የሻቢያው መንግስት የሱዳን አምባሳደርን ከሀገር እንዲወጡ ማዘዝ፣ ከሱዳን በኩልም ማብራሪያ መጠየቅ ያሰላለፍ ለውጥ ይኖር ይሆን የሚል ጥያቄን ማስነስቶ ነበር። ፕሬዚደንት ኢሳያስ ለሱዳን ጦር አዛዥ አልብሩሃን ድጋፋቸውን ከመግለጽ ባለፈም ለወታደሮቻቸው ማሰልጠኛ ካምፕ ሳይቀር የፈቀዱ ነበሩ። ሰሞነኛ እንቅስቃሴዎች ግን ይህ የተቀየረ ይሆን የሚል አስተያየትን የሰጠ ነበር። እንዲያም ሆኖ ፕሬዚደንት ኢሳያስ ይህንን ውድቅ የሚያደርግ እርምጃ የወሰዱ ሲሆን በጦር አዛዣቸው የተመራ ኃይልም ወደ ሱዳን ልከዋል። አራት መርከቦችን ይዘው ወደ ሱዳን ያቀኑት ደግሞ አሳስጋሪው የሚል ቅጽል ስም የሚሰጠው የባህር ኃይል አዛዥ ተደርገው የተሾሙት ኮሎኔል አህመድ መሐመድ ወዲ ሀሊማ ናቸው። እኒህ አዛዥ ጓዶቻቸውን ይዘው ከፖርት ሱዳን በ60 ኪሎ ሜትር ርቀት ላይ በምትገኘው ዳርቻ ኦስማን ዲኛ ሲደርሱም ከሱዳን ወታደራዊ አመራሮች አቀባበል ጠብቋቸዋል። ፕሬዚደንት ኢሳያስ አፈወርቄ የ73 ዓመቱ ሜጀር ጀነራል ሁሙድ ካርካሬ እንደሞቱም የባህር ኃይል አዛዥነቱን የሰጧቸው ኮሎኔል መልአከ ተክለማርያም በቀዘል ስማቸው ወዲ ፊታውራሪን የት እንዳደረሷቸው ሳይታወቅ አሁን ደግሞ ወዲ ሀሊማን ወደ ሱዳን ልኳል። በዚህም ከአልብሩሃን ጎን መሆናቸውን በድጋሚ አረጋግጧል። ይህ በእንዲህ እንዳለ ጀነራል አልብሩሃን ወደ ካይሮና አስመራ ደብዳቤና መልእክተኛ ልኳል። ጠቅላይ ሚኒስትር አብይ አህመድ ፖርት ሱዳን በተጓዙበት ወቅት አቡ ዳቢ ያለችበት የሰላም ድርድር አማራጭን አቅርበውላቸው የነበረ ቢሆንም አልብሩሃን ግን ውሳኔ ከማሳለፋቸው አስቀድመው ዋነኛ አጋሮቻቸው ኢሳያስና አልሲሲን ማማከርን የመረጡ ይመስላሉ። እናም ወደ ካይሮ መልእክተኞችን ልከው አልሲሲ ፖርት ሱዳን ድረስ ተጉዘው ይጎበኟቸው ዘንድ ጠይቀዋቸዋል። ተመሳሳይ የጉብኝት ግብዣም ለፕሬዚደንት ኢሳያስ አፈወርቄ ልከዋል። የኡጋንዳው ፕሬዚደንት ዩዌሪ ሙሴቬኒም ይኸው ጥሪ ቀርቦላቸዋል። በኡጋንዳ በኩል አቆራርጠው በሌላ ሀገር አየር መንገድ ተጠቅመው ከሳምንት በፊት ፖርት ሱዳን የገቡት የብልጽግናው ሰው ግን ጠይቀው ተጉዟል መባሉ የሚዘነጋ አይደለም። ቅዠታም መባላቸውን ጠቅላይ ሚኒስትሩ አስተባበሉ። እኔ ከመጣሁ በኋላ የተሳካው ለውጥ በፈጣሪ የመጣ ነው በማለት መለኮታዊ አንድምታም ሰጥተውታል። ጠቅላይ ሚኒስትሩ ኢትዮጵያ ትሻገራለች፣ ኢትዮጵያ ትበለጽጋለች የሚል ንግግርን ለኢትዮጵያውያን ደጋግመው ሲናገሩ የሚሰሙ ሲሆን ያለፉት 6 ዓመታት የኢትዮጵያ ገጽታ ግን ሞት፣ ስደት፣ መፈናቀል፣ ረሃብ፣ እገታ ስለመሆኑ ምስክር የሚያሻማ አይመስልም። የጠቅላይ ሚኒስትሩን ያልተጨበጠ ምዕናባዊ ብልጽግና የሚገልጹ ሰዎችም ንግግሮቻቸው ቅዠት ሲሉ ይገልጹባቸዋል። ትናንት ወደ ኮይሻ ተጉዘው የነበሩት ጠቅላይ ሚኒስትሩ ግን የኢኮኖሚ እድገትን መለኮታዊ ካደረጉ በኋላ እኛ ቅዠታም አይደለንም ሲሉ ተከላክሏል። በተደጋጋሚ ኢትዮጵያ ትበለጽጋለች ስንል እየቃዥን አይደለም፣ ባዶ ህልም አይደለም። መከናወን ተሰጥቶናል። ፈጣሪያቸው የተመሰገነ ይሁን። ጠቅላይ ሚኒስትሩ እኔ ስመጣ ከለውጡ በኋላ የቀደመው ስርዓት ካበቃ በኋላ የሚሉ ማነጻጸሪያዎችን ደጋግመው ባቀረቡበት በዚህኛው ንግግራቸው ኢኮኖሚያዊ እድገትን የለኩበት መንገድም የሚነሳ ነው። በቅርቡ ቤተ መንግስታቸው አካባቢ የምትገኝን 1 ኪሎ ሜትር የማትሞላ መንገድን አስውበን ሰርተናል፣ ይህ የኢትዮጵያ እድገት ማሳያ ነው ማለታቸው አነጋጋሪ ነበር። ትናንትም ኮይሻ ላይ 1000 ሰራተኛ ተቀጥሮ ይሰራል፣ ኢትዮጵያ አድጋለች ማለት ነው ሲሉ ተደምጧል። ያለው ለውጥ ያስደምማል። ባለፉት 5 ዓመታት 5 ዓመት ተኩል ቢበዛ ይህን የሚያክል ማሲቭ ስራ አይናችን እያየ ተፈጠረ። በዚያው ልክ የኢትዮጵያ ኢኮኖሚ አድጓል ማለት ነው። በዚያው ልክ በዚህ ስፍራ የነበሩ
እኔ ስመጣ ሊበተኑ ነበር ኦልሞስት ራ ቆሟል ፕሮጀክቱ ገንዘብ አልነበረው ይሄ ሁሉ በሺ የሚቆጠር ኢትዮጵያዊ በልቶ አድሯል ማለት ነው ጠቅላይ ሚኒስትሩ ለዜጎች ዘላቂ የሥራ ዕድልን በሚፈጥሩ በኢኮኖሚው ላይ አይነተኛ ሚናን የሚጫወቱ ፕሮጀክቶችን ከመገንባት ይልቅ ኢኮኖሚክ ሪተርናቸው ዝቅተኛ ገና ከጅምሩም እየከሰሩ ያሉ መዝናኛና መናፈሻዎች ላይ የሀገሪቱን ሀብት አፍስሷል የሚለውን ለመከላከልም የሥራ ዕድል ፈጥረናል ሲሉ ደጋግመው ሲናገሩ ይደመጣሉ። ሀገሪቱ ግን በተለይም በከተሞች ከፍተኛ የሥራ አጥነት ምጣኔ እየተመዘገበባቸው ካሉ ሀገራት እንደሆነች አሃዛዊ መረጃዎች ያሳያሉ። በኢትዮጵያ የዘርፍ ፍጅት ወይንም ጄኖሳይድ እየተፈጸመ ነው አሉ የፓርላማ አባሉ። የኛ በሆኑ እያልኩመኛለሁ በሚል በጠቅላይ ሚኒስትሩ የሚሞካሹት በለጠሙላው አብን በህይወት የለም ሲሉም ተናግሯል። በህዝብ ተወካዮች ምክር ቤት አባል የሆኑትና አብንን ወክለው በብልጽግናው ፓርላማ የገቡት ሙሉቀን አሰፋ በብልጽግናው ሰራዊትና ፋኖ ኃይሎች መካከል በሚደረገው ጦርነት የዘርፍ ፍጅት ወይንም ጄኖሳይድ ተፈጽሟል ብለው እንደሚያምኑ ላሻም ተናግሯል። ፓርቲያቸው አብን በሀገሪቱ የተፈጸሙ የጦር ወንጀል ድርጊቶች አካል ባንዳንድ ተቋማት ጄኖሳይድ በሚል የተፈረጀ ተግባር ዋና ተዋናይ እንደሆነ የሚታወቅ ሲሆን አሁን በስሙ የሚጠሩ በጣት የሚቆጠሩ ግለሰቦች ብቻ ቀርተውታል። ይህ ፓርቲ በተለይም በትግራይና አማራ ህዝቦች መካከል ደም መቃባት ይፈጠር ዘንድ አብዝተው የቀሰቀሱ ግለሰቦችን ያዘ እንደሆነ ይታመናል። አቶ ሙሉቀን ፓርቲያቸው አብንን በተመለከተ በሰጡት ገለጻ ጥቂት ግለሰቦች መንግስት ስልጣን በሰጣቸው ሰዎች አማካኝነት ከተቋቋመ አመበት አላማውጭ ፓርቲው እንድንቀሳቀስ ተደርጓል ይላሉ። ለጠቅላይ ሚኒስትሩ ለማደር የተወሰኑ የዚህ ፓርቲ አመራሮች ጠቅላይ ሚኒስትሩ ከሰሞኑ በሀገር ወዳድነት ሲያወድሷቸው እንደነበር የሚዘነጋም አይደለም። በተለይ በፓርቲው ስም የሚወጡ መግለጫዎች እርሳቸውን ጨምሮ በመልአተ የፓርቲው አባላት አቋም አለመሆናቸው ውይይት ተደርጎባቸው የሚሰራጩ እንዳልሆነም ነው እኒህ የፓርላማ አባል የተናገሩት። ህወሓት ከመዝገባ ጋር በተያዘ ደብዳቤ መጻፉ ተሰማ። እንደ አዲስ መመዝገብ የሚባል የለም ሲሉም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግሯል። ትናንት ሊቀመንበሩ በተለይም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ህወሓት መዝገባ ሳያደርግ ጉባኤ የሚያከናውን ከሆነ ወደ ጦርነት እንገባለን ማለታቸውን ተከትሎ የሰጡትን ምላሽ በተመለከተ መዘገባችን የሚታወስ ነው። ከህወሓት ጉባኤ ጋር ተያይዞ የፌደራል መንግስት ያስተላለፈው ወደ ጦርነት እንገባለን የሚል መልእክትን በተመለከተ ተነጋግረናል የሚሉት ደብረጽዮን ለምን እንደዚህ አይነት መልእክት እንደተላለፈም ተነጋግረናል። ወደ ግጭት ሊያመራ የሚችል ሁኔታ ቢኖር እንኳን በፕሪቶሪያው ስምምነት መሰረት ታግሰን መስዋዕት እየከፈልን በመንሄድበት በዚህ ወቅት ለምን ጉባኤ አካሄዳችሁ ተብሎ ወደ ጦርነት የምንሄድበት ከምን የተነሳ ነው ብለን ያለንን ቅሬታ ገልጸናል ሲሉም ነው ያብራሩት። የድርጅታችን ውቅና የመመለስ ጉዳይ አስቀድሞ መፈጸም የነበረበትና በኋላ የወጣዋጅ የማይመለከተን ስለመሆኑ አቅርበናል። ህወሓት ዛሬም ሆነ ነገ እንደ አዲስ ፓርቲ አይመዘገብም። በመሆኑ የተሰረዘው የድርጅታችን ውቅና እንዲመለስ ደብዳቤ ጽፈናል። ይህን በተመለከተም ህጉን ካወጡ አስፈጻሚዎችና ከምርጫ ቦርድ ጋርም ተነጋግረናል። ህወሓት እንደ አዲስ እንዲመዘገብ ሳይሆን ህጋዊ ሰውነቱ እንዲመለስለት ነው የተስማማ ነው። ይህም እንዲፈጸም ነው ከትናንት በስቲያ ደብዳቤ ጻፍ ነው ሲሉም ነው ሊቀመንበሩ ያነሱት። ደብረጽዮን አክለውም ወደ ጦርነት የሚያስገባ ነገር የለም፣ ዝም ብለን ጉባኤ ብናካሄድ እንኳን ወደ ጦርነት የሚያስገባ አይደለም። ሊሰጡን ከቻሉ ግን አሁን በውይይት ስምምነት ላይ ተደርሷል። በተቀመጠው አሰራር መሰረት በሁለት ሳምንታት ውስጥ ውጤቱን እናውቃለን። ከጠቅላይ ሚኒስትር አብይ አህመድ በተቀመጠው ጊዜ ውስጥ ከተመለሰ ጥሩም፣ ካልሆነ ግን ዳግም ተገናኝተን እንድንነጋገር ነው የተስማማ ነው። ስለዚህ ወደ ግጭት የሚወስድ ነገር የለም በማለት ማብራርቷል። በተከዜ ወንዝ ላይ በደረሰ የጀልባ አደጋ 19 ሰዎች ህይወታቸው ማለፉ ተሰማ። ይበንዴ እንዳለ ኢትዮጵያን ስደተኞችን የጫነች ጀልባ የመን አቅራቢያ ሰጥማ 12 ሰዎች ሞተዋል። ከሳህል ለሰየምት ወደ ዝቋላ በጀልባ ተሳፍረው ሲጓዙ የነበሩ 19 ሰዎች ህይወታቸው ሊያልፍ እንደሚችል የወረዳው አስተዳዳሪ ተናግሯል። ትናንት ከቀኑ 6 ሰዓት ገደማ ከዋግምራ በየረሰብ አስተዳደር ሳህል ለሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩትና 26 አካባቢ ቢደርሳሉ ከተባሉ ሰዎች መካከል 19ኙ ህይወታቸው ሳይልፍ እንዳልቀረም ነው የተነገረው። ከ26 ሰዎች መካከል አንድ ህፃንን ጨምሮ 7 ሰዎች በአስቸጋሪ ሁኔታ ህይወታቸው ተርፏል ያሉት የወረዳው አስተዳዳሪ የሟቾችን ቁጥር በውል ማረጋገጥ ግን እስካሁን አልተቻለም ብሏል። አደጋው ከደረሰ በኋላ የሟቾችን አስከሬን ለመፈለግ በተደረገው ጥረት እስካሁን ድረስ 2 ሰዎች ብቻ አስከሬናቸውን አግኝተናል ብሏል። እንደ ባለስልጣኑ ገለጻ ከሆነም ጉዳት የደረሰባቸውና በህይወት መትረፍ የቻሉ ሰዎች ወደ ህክምና ጣቢያዎች ተልከዋል።
ተብሏል። ካራት ተመታት በላይ ከጥቅሞች ሆኖ የቆየውና እስከ ሰኔ ወር መጨረሻ ድረስ ይጠናቀቃል ተብሎ የነበረው ከሳላ ዝቋ ላይ የሚገኘው የተከዘ የብረት ድልድይ በተያዘለት ጊዜ ለመጠናቀቁ የሰው ህይወት መቅጠፉን እንዲቀጥል ምክንያት ነው ሲሉም ነው የገለጹት። ይበንዲ እንዳለ IOM የመን አቅራቢያ ኢትዮጵያን ፍልሰተኞችን የጫነች ጀልባ በመስጠሟ 12 ሰዎች እንደሞቱ አሳውቋል። አራቱ የጀልባ ተሳፋሪዎች የደረሱበት እንዳልታወቀና የጀልባው ሹፌርና ረዳቱን ጨምሮ 6ቱ ካደጋው እንደተረፉና 2 አስከሬኖች እንደተገኙም ድርጅቱ ገልጿል። አብዛኞቹ ከትግራይ ክልል የሆኑ 20 ኢትዮጵያን ፍልሰተኞችን የጫነችው ጀልባ የሰጠመችው በሞተር ብልሽትና በከባድ ንፋስ ሳቢያ እንደሆነም ድርጅቱ አሳውቋል። ጀልባዋ ባሳለፍነው ማክሰኞ የተነሳችው ከጅቡቲ ነበር። የመንግስት ሰራተኞች ለህዳሴው ግድብ ያዋጡት ገንዘብ የት እንደገባ አልታወቀም ተባለ። በአዲሱ ክልል ከሰራተኞች የተሰበሰበው ገንዘብ የት እንደደረሰ አይታወቅም ያለው የኦዲት መስሪያ ቤቱ ነው። በደቡብ ምዕራብ ኢትዮጵያ ክልል የተለያዩ ወረዳዎች የሚገኙ ሰራተኞች ለህዳሴው ግድብ ግንባታ እንዲውል ከደሞዛቸው ያዋጡት በርካታ ሚሊዮን ብር የት እንደገባ እንደማይታወቅም በኦዲት ተረጋግጧል። በክልሉ የተለያዩ ወረዳዎች የሚገኙ ሰራተኞችም ላለፉት በርካታ ዓመታት ለህዳሴው ግድብ ግንባታ እንዲውል ብለው ከደሞዛቸው ያዋጡት ገንዘብ ወደ ተከፈተው የህዳሴ ግድብ የባንክ ሂሳብ ፈሰስ መደረጉንና የህዳሴው ግድብ ቦንድ ሽያጭ አመላለስን በተመለከተ ልዩ ኦዲት እንዲደረግ የክልሉ ርዕሰ መስተዳድር ጽህፈት ቤት በጠየቀው መሰረት የክልሉ ዋና ኦዲተር የተጠየቀውን ልዩ ኦዲት አካቶም አጠቃላይ የኦዲት ሪፖርቱን ባለፈው ሐምሌ 15 ለክልሉ ምክር ቤት ማቅረቡም ታውቋል። የክልሉ ዋና ኦዲተር አቶ አስራት አበበ ባቀረቡት የኦዲት ግኝት ሪፖርት መሰረትም በክልሉ የሚገኙት 5 ወረዳዎች የፋይናንስ እና ኢኮኖሚ ልማት ጽህፈት ቤቶች ብቻ ማለትም በሎማ ወረዳ፣ በማረቃ ወረዳ፣ በቶጫ ወረዳ፣ በሰራ ወረዳ፣ በዛባ ጋዞ ወረዳ የፋይናንስና ኢኮኖሚ ልማት ጽህፈት ቤቶች ከሰራተኞች ደሞዝ ተቆርጦ ከተሰበሰበው 33.8 ሚሊዮን ብር ውስጥ 18.3 ሚሊዮን ብሩ ወደ ህዳሴው ግድብ የባንክ ሂሳብ ገቢ ሲደረግ ቀሪው 14.9 ሚሊዮን ብር ግን ገቢ አለመደረጉን በኦዲት ተረጋግጧል። የቱርክ ፓርላማ የሀገሪቱ ባህር ኃይል በሶማሊያ እንዲሰማራ ፈቀደ። የቱርኩ ፕሬዝዳንት ሬሲፕ ታይብ ኤርዶሃን የሀገሪቱን ባህር ኃይልን በሶማሊያ ለማሰማራት ያቀረቡትን ሞሽን የሀገሪቱ የህዝብ ተወካዮች ምክር ቤት ማጽደቁታል። መንግስታዊ አናዶሉ እንደዘገበው ከሆነ የቱርክ ጦር የጸረ ሽብርና የደህንነት ስራዎችን ለመደገፍና ሌሎች ስጋቶችን ለመቀልበስ በሚል ለሁለት ዓመታት በሶማሊያ እሰማራለሁ ብሏል። ፓርላማው የሀገሪቱ ጦር ወደ ሶማሊያ እንዲሰማራ ፈቃድ ይስጥ እንጂ ምን ያክል ጦርና መቼ ወደ ሶማሊያ እንደሚገባ ግን የተገለጸ ነገር የለም። የቱርክ ባህር ኃይል በሶማሊያ የሚሰማራው ሁለቱ ሀገራት ከጥቂት ወራት በፊት የደረሱትን ወታደራዊ ስምምነትም ተከትሎ ነው። በፈረንጆቹ የካቲት ወር መጀመሪያ አካባቢ አንካራና ሞቃዲሾ የመከላከያና የምጣኔ ሀብት ስምምነት መፈራረማቸውም አይዘነጋም። የዚህ ስምምነት ሙሉ ዝርዝር ይፋ ባይሆንም በተለይም በመከላከያው ዘርፍ ቱርክ የሶማሊያ የባህር ኃይልን ለማጠናከርና የሀገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት ደርሳለች። ከዚህ በተጨማሪም ቱርክ የሶማሊያ የባህር ኃይልን በማሰልጠን ታስታጥቃለች። ስምምነቱ በተፈጸመበት ወቅት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬም ከቱርክ ጋር የተደረሰው ስምምነት የትኛውም የሽብር ስጋትና ባህር ላይ የሚፈጸሙ ህገወጥ ድርጊቶችን ጨምሮ ከውጭ ሀገራት የሚፈጸምብንን ጥቃትና ስጋት ለመከላከል ይጠቅመናል ብለው ነበር። የኢትዮጵያው መንግስት አሁን የባህር ኃይሉን ለማስፈር ጥረት እያደረገበት የሚገኘው የሶማሌላንድ ክፍልም ሶማሊያ ለቱርክ ከፈረመችበት የስምምነቱ አካል ጋር የተያያዘ ነው። አሁን ቱርክ የባህር ኃይሏን ወደ ሶማሊያ እንድትልክ የሀገሪቱ ፓርላማ መፍቀዱ የተሰማው የአንካራ ሰርጓጅ መርከብ የተፈጥሮ ጋዝ ፍለጋ ወደ ሶማሊያ እንደምትጓዝ ከተገለጸ ከቀናት በኋላ ነው። ከቅርብ ዓመታት ወዲህ የአንካራና ሞቃዲሾ ወዳጅነት እየተጠናከረ ይገኛል። ቱርክ በፈረንጆቹ 2017 ከሀገር ውጭ ትልቁን የራሷን ወታደራዊ ጦር ሰፈር በሶማሊያ ገንብታለች። ከዚህ በተጨማሪም ቱርክ በአሁኑ ወቅት የሶማሊያን ሰራዊትና ፖሊስ አባላትን ታሰለጥናለች። ቱርክ በሶማሊያ ትምህርት ቤቶችን፣ ሆስፒታሎችንና የተለያዩ መሰረተ ልማቶችን ከመገንባት ባሻገር ከፍተኛ ቁጥር ያላቸው የሶማሊያ ተማሪዎችም በቱርክ የትምህርት እድል እያገኙ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜም።